ሰላም ልጆች እንዴት ናችሁ? ዛሬ ስለ መጽሐፍ ቅዱስ አንዳንድ ነገሮችን እንገራለን። መጽሐፍ ቅዱስ በዋናነት ለሁለት ይከፈላል። የመጀመሪያው ብሉይ ኪዳን ይባላል። ሁለተኛው ደግሞ አዲስ ኪዳን። ብሉይ ኪዳን 39 የመጽሐፍ ክፍሎች አሉት። አዲስ ኪዳን ደግሞ 27 የመጽሐፍ ክፍሎች አሉት። ስለዚህ በአጠቃላይ መጽሐፍ ቅዱስ 66 መጽሐፍ ክፍሎች አሉት ማለት ነው። ከብሉይ ኪዳን ረጅሙ መጽሐፍ መዝሙረ ዳዊት ነው። አጭሩ መጽሐፍ ደግሞ ትንቢተ አብድዩ ነው። ከአዲስ ኪዳን ረጅሙ መጽሐፍ ሉቃስ ወንጌል ነው። ከሁሉም አጭሩ ደግሞ ሁለተኛ ዮሐንስ መልእክት ነው። አሁን ከመጽሐፍ ቅዱስ አንዳንድ አስገራሚ ነገሮችን ልንገራችሁ። መጽሐፍ ቅዱስ ከኖሩ ሰዎች ውስጥ በጣም ረጅሙ ሰው ማን እንደነበር ታውቃላችሁ? ጎልያድ ነበር። ቁመቱ 2.9 ሜትር ያህል ነበር። ሌላ ደግሞ መጽሐፍ ቅዱስ ውስጥ ረጅም እድሜ ኖሮ ሰው ማቱሳላ ይባላል። 969 ዓመት ኖሯል። በጣም ረጅም እድሜ ነው። በመጨረሻው መጽሐፍ ቅዱስ ውስጥ አንዲት አስገራሚ አህያ አለች። ይህች አህያ መናገር ትችላለች። ዘኍልቍ ምዕራፍ 22 ቁጥር 28 ላይ ታገኛታላችሁ። ሌላ ጊዜ እስከምንገናኝ ቻው።